ባለፈው እንደነገርኩ ቫኬሽን ወጣለሁ። እዛ ነው ያለሁት። እኔ ምልክ ቢቢ ትንሽ ሳንቲም ፈልጌ ነበር ትልክልኛለህ? አይ ከሰም በማይጎዳም እንኳን 100 ሺህ ብር ዝም ብለህ ላክልኝ እስቲ። ምንም ሾፒንግ መውጣበት የለኝም። ኦኬ እሺ ኒውድ የኔ ዋል የኔ ዋቱን ነበር ምናደደው። እሺ ውዴ በቃ ስታርስ ደውልልሃለሁ። እሺ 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 ማሪዋ ቻው ሰላሙ። እሺ ምንድን ነው ከስተመር መስሎኝ ታዛ ምናምን ሂዶ መጠበል። ኦኬ ምን ነበረ አለሽ? ያው ልጅ ስታመጭ ብርጭቁ ከሎሚ ጋር ሄሎ ሜሊዌ፣ ወይ እናቴ እንዴት ነሽ? አለሁልሽ ማሪ፣ ደህና ነሽ? ደህና ነኝ አለሁ። ጠፋሁብሻ? እባክሽ ያንን የፈረንጅ ላም የሆነ ሰውዬ አልባለሁ ብዬ ቀጥሬው እስካሁን አልመጣም። ያኔ እና አንቺ የምናውቀው ነዋ። ዋናዬማ ደውሎ ነበር፣ እባክሽ ዝም ብለህ 100 ሺህ ብር ላክልኝ አልኩት። ምን አባቱ ከኪሱ እንጂ ከእድሜው ይቀንሳል እንዴ? አረ የኛውን ባለስልጣኑ ነው እኔ አሁን የቀጠርኩት፣ ያኛው ምልካለው ብሏል። ና እሱን እየጠበቅኩኝ ነው። በቃ ሲወጣ እደውልልሻለሁ። እሺ ውዴ። እሺ ማሬ ቻው። እሺ መልካም ቀን። ኦኬ እሺ ባ ማይ ጋድ አንገቱን ስታንገቱ አቆሻ እንደዚህ አድርገሽ ሆነ ያስቀመጥሽልኝ። በእናትሽ በዚህ እጅሽ አፍንጫሽን ትነኪያለሽ፣ ሰው ሰላም ትያለሽ፣ እስትራቾ ትይዣለሽ። ተርትሽኛል እና በዚህ እጅሽ እንዲያነክሽበት እንደጠጣው ነው። በእናትሽ ሰጅና ብርጭቆ ቀይሪልኝ። ኖ ኖ ኖ፣ አጠብሽም አላጠብሽም እዚህ ጋር አንቀሸዋል። በዚህ በቆሸሸ እጅሽ ሂጂና እስሮ ወይ ብርጭቆ ሌላ ይዘሽልኝ ነይ። ምን ትመስላለች በእግዚአብሔር? ነይ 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 ነይ፣ እኔ እንድቀዳልሽ ጠብቀሽ ነበር። ስራሽ መሰለኝ። ምንድነው ስራችሁን አታውቁም እንዴ?
ወጣ ጥረታይና ነኝ ሳፕ የቀረውም ላንቺም ለሱም ተጠቀመበት እሺ የኔ ዳስፖራ እዚህ አያቶችሽን አጣውቺ አሹ አሹ ሰላም ነው ተወር እንዴት ነበርት እንግዲህ ይሄን ከላይ እንደ ያወራው ከኔ ጋር ነው እሺ ከ80 አረግልሻለሁ ክብራትና ክብራን እንግዲህ የሚያወራያችሁ እንግዲህ ማርያም ነገር ላንቺ ብዬ ነው እሺ በቃ ይሁንሽ በባለፈው ሰጂ በቃ ሀገሬ ያለ ነው እንግዲህ ሀገሩ ልሸጥ 80 ብር ምናምን ይላታል ሀገር ልሸጥ ማለት ቅድም ለጠየቅኳችሁ ጥያቄዎች ማርያም ከዛ በቃች የለም ኢትዮጵያ ማክሊ ሀገር ከ50 8 ነው ያለች 8 ስንት ሀገር ነው ያለን አንድ ኢትዮጵያ አለ እንግዲህ ልጅ ክብራና ክብር ተመልካቾቻችን ለማሻጥ እንግዲህ ሻንሽኖ ልሻጥ ነው እንግዲህ እነም ለማዝጋብ እንደ ኢጣሊ ሻጣት እንደ ቅርጫ ማለት ነውና ቆይስ መጨረሻው ነው ያለ እሺ የፎጣው እሺ እንደ አረ ሀገር ለምሽጥ ፎጣ ነው የሚሸጠው ፎጣው እጅ ነው እ አረ አረ አውስኮ ዲ 400 ብር ነው ትልቁ በሱ ተለቃለ ትንሽም አለ እሺ ያንዱን ይሸክላውን እንትን ያክላን ቁመት አው እሱን ያክላ ማስታወቂያ ገብተን እንምጣ